أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ودنا يتكبراته مسلم أهتوتشينا وندموتشي እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልহামዱሊላህ እኔ ደህና ነኝ ፈሊላህ አልহামዱ ወልሚና ያአላህ ሰላም እዝነቱና በረከቱ ከሁላችንም ጋራ ይሁን አልহামዱሊላህ ያው ዛሬም በአላህ ፍቃድ ክፍል 8 ላይ ገብተናል 8ኛ ክፍል ስለ ጀነት ኒዕማ ስለ ጀነት ጸጋ እምንነጋገርበት ይሆናል ትላንት በክፍል 7 ላይ በጥቅሉ ስለ ሲራጥ ምንነት በጀሃነም ጀርባ ላይ የተዘረጋ ከጸጉር የቀጠነ ከሰይፍ የሰላ የሆነውን ድልድይ በተመለከተ እያንዳንዱ ሰው እንደሚሄድ ማን በሰላም እንደሚያልፍ ማን እንደሚወድቅ ተመልክተናል ስለ ጀነትና ጀሃነም ደግሞ ጀምረን አራት መሰረታዊ ነጥቦችን አይተናል ጀነትና ጀሃነም ለአማኞችና ለካሃዲያን የእምነታቸውና የሥራቸው ዋጋ እንደሆነ ጀነትና ጀሃነም ቀድመው የተፈጠሩና የተዘጋጁ መሆናቸው ጀነትና ጀሃነም ከነባለቤቶቻቸው ለዘላለም ዘውታሪ እንደሆኑ እንዲሁም ጀነት የሚገኘው ከሰባት ሰማይ በላይ ከአርሽ በታች ጀሃነም ከምድር በታች እንደሆነ ተመልክተናል ያ ወደ ጀነት ጸጋዎች ገብተን እንጀምራለን ባልነው መሰረት አላህ ከፈቀደ ዛሬ እንጀምራለን ስለ ጀነት ኒዕማ እንግዲህ እንመለከታለን ከዛ በፊት ሁለት የቁርአን አያቶችን ማየት አለብን ጌታችን በሱረቱ አሊ ዒምራን ምዕራፍ 3 ቁጥር 185 ላይ ሲናገር አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ኩሉ ነፍሲን ዛኢቀቱል መውት ሁሉም ነፍስ ሞትን ቀማሽ ነች ይላል ጌታ አላህ ከሞት የሚያመልጥ ከሞት የሚተርፍ አንድም مخلوق የለም ነፍስ ያለው በጠቅላላ ሟች ነው ሞትን ቀማሽ ነው የማይሞተው የሞት ፈጣሪና ጌታ የሆነው አላህ ብቻ ነው ከዛ ውጪ ኩሉ ነፍሲን ዛኢቀቱል መውት ሁሉም ነፍስ ሞትን ቀማሽ ነች ወኢነማ ተወፈውነ ኡጁረኩም የውመል ቂያማ እናንተም እንዳዎቻችሁ የሥራዎቻችሁ ዋጋ ተሞልቶ የሚሰጣችሁ በየውሙል ቂያማ ወይም ሰዎች ሁሉ ከመቃብር ዓለም ተቀስቅሰው በዓለማቱ ጌታ በአላህ ፊት ለፍርድ ሚዛን በሚቆሙበት ቀን ነው ምንዳዎቻችሁን በዕለተ ትንሣኤ ተሞልቶ ይሰጣችኋል ፈመን ዙሕዚሃ ዐኒ ናሪ ወኡድኺለ ልጀና ታዲያ የዛኔ ከጀሃነም እሳት እንዲርቅ የተደረገ ሰውና በአላህ ረሕመት በአላህ ተውፊቅ ጀነትን እንዲገባ የተደረገ ሰው ፈቀድ ፋዝ በርግጥም እድለኛ ሆነ ደስተኛ ሆነ ወመል ሐያቱ ዱንያ ኢላ መታዑል ጉሩር ይህቺ ምድራዊ ሕይወት ጊዜያዊ መጠቃቀሚያና መሸንገያ እንጂ ሌላ አይደለችም ይላል ጌታችን አላህ እድሜያችን ረዘመም ማጠረብ ጤነኛም ሆነን በሽተኛ ሀብታምም ሆን ድሃ ሰላም በሰፈነበት አካባቢ ብንኖርም ሆነ ረብሻ ባለበት ቦታ ያው ዱንያ ጊዜያዊ መጠቃቀሚያ ነች አትዘወትርም አንድ ቀን ማብቃቱ አይቀርም በሞት ሁሉም ይገላገላታል ያገኘውም ያጣውም የከበረውም የደህየውም ጤነኛውም በሽተኛውም በሰላም ውስጥ ያለውም በረብሻ ውስጥ የሚመላለሰውም እያንዳንዱ ሰው መጨረሻ ላይ መሞት አይቀርም ነው ስለዚህ ጊዜያዊ መጠቃቀሚያ ነች መሸነጋገያ ነች ሌላ ምንም አይደለችም ይቀያየራል ደግሞ ሁልጊዜም ጤናም ሰላምም ደስታም አይዘወትርም ምክንያቱም አላህ ልባችን በዱንያ ላይ እንዲንጠለጠል አይፈልግም የዱንያ ህይወታችን ሁልጊዜ ደስታ ሁልጊዜ ሰላም ሁልጊዜ ማግኘት ማጣት በሽታ ሀዘን የሌለበት ቢሆን ኖሮ አኺራችንን በዘነጋ ነው ነበር አኺራን የምናስታውስበት ጊዜ አይኖረንም ነበር ነገር ግን ዱንያ ከጣፋጭነቷ ጎን ለጎን መራራም ጭምር መሆኗ
ሁላችንም ልባችን በእሷ ላይ እንዳይረጋ የሁልጊዜም ተስፋችን እንዳትሆን ያግዘናል ማለት ነው። በተለይ በተለይ ሞት የሚባል ነገር መኖሩ እጅግ በጣም ትልቅ ኒዕማ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አክሲሩ ምን ዚክሪ ሃዲመ ለዛት ያሉት። ጥፍጥናን ቆራጭ የሆነችዋን ሞትን በብዛት አስታውሱ። በዱንያ ዓለም ሰምጠን ከኒዕማዎቿ እየተቋደስን እየበላን እየጠጣን እየተዝናናን ኢስቲምታዕ እያደረግን ላይፍን በዚህ መልኩ ስንቀጭ በዚህ መሃል ሞት እንዳለ ስናስታውስ ያንን ሁሉ ጥፍጥና ምን ያደርገዋል? ይቆርጠዋል ማለት ነው። ስለዚህ አማኝ ከሆንን አላህ ካገዘን ልባችን ወዴት ያዘነብላል? ከሞት በኋላ ላለው ለአኼራ ህይወት ልባችን ያዘነብላል ማለት ነው። በሌላም ስፍራ ጌታችን ሱረቱል ካህፍ ማዕራፍ 18 ከቁጥር 109 እስከ 110 ምን ይላል? ኢነል ለዚነ አመኑ ወዐሚሉ ሳሊሃት። እነዛ በጌታቸው በአላህ ያመኑ ከእምነታቸው ጎን ለጎን መልካም ስራዎችንም ያስከተሉ ካነት ለሁም ጀናቱል ፊርደውሲ ኑዙላ፣ ለእነሱ የፊርደውስ ጀነት መስተንግዶ አላቸው። ኻሊዲነ ፊሃ፣ በውስጧም ይዘወትራሉ። ላ የብغነ ዐንሃ ሒወላ፣ ከእርሷም ወደ ሌላ ቅየራን አይፈልጉም ይላል። የተሟላ ኒዕማ ከመሆኑ የተነሳ ሌላን መቀየር እንኳ አይፈልጉም ነው የሚለው። ጀነት እንዲህ አይነት ኒዕማ አላት። ዛሬ አላህ ከፈቀደ እንግዲህ ከመንፈሳዊ ኒዕማዎቿ ነው የምንጀምረው። ጀነት አጠቃላይ ጸጋዎቹ በሁለት ይከፈላሉ። ነዒሙ ሩሒ እና ነዒሙ ልጀሰዲ ይባላሉ። መንፈሳዊ ጸጋና ስጋዊ ጸጋዎች የሚስተናገዱባት ዓለም ነች። ምክንያቱም ከመቃብር ዓለም ስንቀሰቀስ በሩሃችን ወይም በመንፈስ ብቻ አይደለም የምንቀሰቀሰው፣ በአካላችንም ጭምር ነው። ምድር የእኛን አካል በልታ አትቀርም ማለት ነው። ታወጣዋለች፣ ትተፋዋለች። ስለዚህ ይህ ሰውነታችን ዛሬ በዱንያ ላይ ፈራሽ የነበረው ነገ የውሙል ቅያማ ከሩሃችን ጋር አብሮ ይቀሰቀሳል። የሙታን ትንሣኤ ከመቃብር ዓለም መቀስቀስ በሩህ ብቻ ሳይሆን በመንፈስም በአካልም ጭምር ነው የሚሆነው። ስለዚህ አካል ከተቀሰቀሰ ከመንፈሱ ጋር ተዋህዶ በጌታ አላህ ፊት ለፍርድ ሚዛን ከቆመ መንፈስ ብቻን አይደለም ጸጋን የሚቀበለው ማለት ነው። መንፈስ ወይም ሩህ ብቻ አይደለም ቅጣትን የሚቀምሰው፣ አካልም ሩህም ጀነት ይገባሉ አማኝ ከሆነ። ካልሆነ ከሃዲ ከሆነ ደግሞ በአካሉም በሩህም ጀሃነም ይገባል። ስለዚህ የጀነት ኒዕማዎች ጸጋዎች መንፈሳዊ ብቻ ሳይሆኑ ምን ጭምር ናቸው? ስጋዊም ጭምር ናቸው። ልክ የጀሃነም ቅጣት በመንፈስ ላይ ብቻ ሳይሆን አካል ላይም ጭምር እንደሆነ ማለት ነው። ከዚህ በመነሳት የጀነት ኒዕማዎች ሁለት አይነት ናቸው ማለት ነው። መንፈሳዊ ጸጋ አለ፣ ስጋዊ ጸጋ የሚባሉ አሉ። ከመንፈሳዊ ጸጋ ዛሬ እንጀምራለን፣ ወደ ስጋዊ ጸጋዎች ደግሞ በቀጣይ ፕሮግራም እንቀጥላለን ማለት ነው። ከጀነት መንፈሳዊ ጸጋዎች መካከል አንዱ ደግሞ ምንድን ነው? በተለይ ትልቁ ሁሉም ሙስሊሞች የሚመኙት ሩእየቱላሂ ዐዘ ወጀለ ፊል አኺራ፣ በአኺራ በመጨረሻው ዓለም ፈጣሪ አምላካችንን አላህን በአይነ ስጋችን ማየት፣ እሱን በማየት መንፈሳችንን ማስደሰት። አላህ ይወፍቀን በቸርነቱ በራህመቱ አላህን ከሚያዩት መልካም ባሮቹ አላህ ያደርገን። አላህን ለማየት የሚያበቃ አላህን ለማየት የሚያስችል ምንም መልካም ስራ የለንም፣ ይሄን እናውቃለን። ግን አላህ እምነታችንን ከወደደው ትንሹን መልካም ስራችን ከተቀበለው እሱ እንደ ትልቅነቱ እሱን ከሚያዩት ባሮቹ ያደርገን ዘንድ ግን መለመን አለብን፣ ተስፋም አንቆርጥምና ማለት ነው። አላህን ማየት ከጸጋዎች ሁሉ በላጩ ትልቁ ጸጋ ምንም አይነት ወደር የሌለው ጌታ አላህ በአኼራ ለሙእሚን ባሮቹ እንደሚታይ የሚናገሩ ማስረጃዎችን ከማየታችን በፊት በዚህ በዱንያ ዓለም ግን ማንም ሊያየው እንደማይችል መግለጽ እፈልጋለሁ። እምነታችንም ነው። በምድረ ዓለም በዚህ በዱንያ አላህን ማንም ሰው ሊያየው አይችልም፣ አይቶትም በሕይወት አይቆይም ቢሞት እንጂ ነው የምንለው። ቁርአን በሱረቱል አንዓም ማዕራፍ 6 ቁጥር 103 ላይ ሲናገር ላ ቱድሪኩሁል አብሳር ይላል። አይኖች አያገኙትም አያዩትም፣
وهو يدرك الأبصار السجن عينوتشن هلو يا يال يا جنيال وهو اللطيف الخبير لباروتشو جيكبت أمرهرو مستر نواكي ركيكي هنا جيتانا ويلا هزي آيات بمنسات لا تدركه الأبصار سلميل الله عينوتش ليا كببوت ليا جنيوت اندمائي چلو ان الردالين مالت سورة العراف كتر متواربا سوستم تجعماري ماسر الجانو ሙሳ አለይሂ ሰላም በሲና ተራራ ላይ የአርባ ቀን ቀጠሮ ከጌታው ዘንድ ተቀጥሮ እዛ አርባ ቀን በቆየበት ቆይታ የጌታ አምላኩን የአላህን መለኮታዊ ቃል ንግግሩን ቢላ ዋሲጠት መልክ ያለ አንድ መልአክ ጣልቃ ገብነት በቀጥታ የጌታውን ቃል ሲሰማ ቃልህን ከሰማሁ ሳይቀር ለምን መለኮታዊውን ፊትህን አላየውም በማለት አላህን ጠይቆ ነበር። የተሰጠው ምላሽ سورة الأعراف أعراف سبات قطر متواربا سوست لاي تغلس وان ولما جاء موسى لميقاتنا موسى لكتر واتشن بمتانا وكلمه ربه جيتا واللهم بانا قروا جزيلا يا الله انك السي سما قال رب يريني انظر إليك جيتا يوهي عندي في تهنا سيين ودان تلم ملكت ولا اللهم تأيك መለኮታዊውን ፊት ለማየት ሙሳ አለይሂ ሰላም ተመኝቶ አላህን ያየው ዘንድ ጠየቀ። ጌታችን ምን አለው? ቃለ ለን ተራን በፍጹም አታየኝም አለው። እኔን ማየት አትችልም አለው። አንተ ደካማ መخلوق ነህ፣ እኔ خالق ነኝ። በዚህ ፍጥረታዊ አይንህ እኔን ፈጣሪህን ማየት በህይወት መቆየትም አትችልም። ወላኪን انظر الى الجبل አለው። በተግባር ሊያስተምረው ፈልጎ ነገር ግን በዙሪያ ወዳለው ተራራ ተመለከታለሁ። እኔ ለዚህ ተራራ የተወሰነ ብርሃኔን እገልጽለታለሁ አለ። ፈኢንስተቀረ መካነሁ ታዳ ስፍራው ቢረጋጋል ብርሃኔን ለተራራው በሚገልጽለት ጊዜ ተራራው ምንም ካልሆነ ስፍራው ቢረጋጋ ፈሰውፈ ተራን ያን ጊዜ አንተም ታየኛለህ። ተራራውም መخلوق አንተም መخلوق ናችሁ። ቅድሚያ ግን ካንተ በሚገዝፈው تلك ترارات مرتو سدار كزاس فلما تجلى ربه للجبل جيتا أمي موسى عليه السلام أملاك الله لتراراو بتجلت اللت كزيا يتوسن برهانون لذيه ترارا سياسيو جعله دكا تراراون من أدرقو نكت كت أدرقو تفركاتسو ودكا ودى أفرنت تكأيرا የጌታውን የፊቱን ብርሃን መቋቋም አቅቶት ማለት ነው። ሙሳ አለይሂ ሰላም በዚህ ትልቅ ተራራ ላይ የተከሰተውን ክስተት ሲያይ ወኸረ ሙሳ ሰዒቃ ሙሳ አለይሂ ሰላም ራሱን ስቶ ወደቀ፣ ጮኸ፣ አልቻለም። ፈለማ አፋቅ ባንሰራራና በዳነ ጊዜ ራሱን ከሳተበት ከወደቀበት ስፍራ ሲነቃ ምን አለ? ቃለ ሱብሓነከ ጌታዬ ሆይ ፍጡራን አንተን ከሚመጥኑህ አንተን ከሚያስቡህ ነገር ጥራት ይገባ። በፍጡራን አእምሮ የምትታሰብ የምትገመት አምላክ አይደለህም። ቱብቱ ኢለይክ ዳግመኛ ይህን ጥያቄ በዚህ ምድር ላይ ላለመጠየቅ ወደ አንተ ተውብቼ ተመልሻለሁ። ወአነ አወሉ ልሙእሚኒን እኔም በጊዜ የሙእሚኖች መጀመሪያ ነኛል። ሙሳ አለይህ ሰላም ትምህርቱን ካገኘ በኋላ ማለት ስለዚህ በዱንያ ዓለም ማንም ቢሆን አላህን ሊያየው አይችልም ብለን ነው ምናም። ህዝቦቹም እንደዚሁ ጌታህን ካላየነው በስተቀር አናምንም ብለው ባስተባበሉ ጊዜ ምን እንደገጠማቸው ሱረቱል በቀራ ማዕራፍ 2 ከቁጥር 55 እስከ 56 ያለው ይነግረናል። ወኢዝ ቁልቱም ኢላል ጌታ አላህ ለሙሳ ተከታዮች እንዲህ ባላችሁ ጊዜ አስታውሱ يا موسى أنت موسى هوي لن نؤمن لك حتى نرى الله جهرا اللهن بقلت سفيت لفيت اسكمنا يو درس لان تاننا من اللهم بالات شو قزي استاوسو إنيا مننا منو اللهن يا ايينو قزينو بلو سباوت شو يتمرت وشما قليوج كموسى غارا ينبروت موسى نبزيه ملكوت ايك او تنبر من لا شو من هنا فأخذتكم الصاعقة የመብረቅ ጩኸት ይዟችሁ ሁላችሁም ወደቃችሁ። ወአንቱም ተንዙሩን የምትመለከቱ ሆናችሁ አለ። አላህ በመብረቅ ጩኸት ቀጣቸው፣ ራሳቸውን ስተው ወደቁ፣ ሞቱ ማለት ነው።
ثُمَّ بَعَثْنَاكُمْ مِنْ بَعْدِ مَوْتِكُمْ ከሞታችሁም በኋላ ቀሰቀስናችሁ ለዓለኩም ተሽኩሩን ታመሰግኑኝ ዘንዳ ይላል። እናንተ እንደምታስቡት በማንም አይን የምታይ አይደለሁም እያለ ነው። ስለዚህ ጌታችን አላህን በዚህ በዱንያ ዓለም ማንም ሊያየው አይችልም። ሱረቱ ሹራ ምዕራፍ 42 አንቀጽ 51 ላይ አላህ ደግሞ ይነግረናል። ሐታ ወህይን መለኮታዊ ራእይን ወደ ነቢያት እንኳን ሲያወርድ ከነዚህ ሶስት መንገዶች ውጪ ለነዚህ ነቢያትና ሩሱል አላህን ፊት ለፊት ያዩ እየተነጋገሩ መለኮታዊ ራእይን መቀበል እነሱም እንኳን ቢሆኑ አይገባቸውም ነው የሚለው። ሱረቱ ሹራ ምዕራፍ 42 አንቀጽ 51 ላይ ወማ ካነ ሊበሸሪን ይላል ለሰው በፍጹም አይገባውም ይላል። አላህ የነብይነትና የረሱልነትን ማዕረግ ከሰጠው በኋላ ነገር ግን ተገቢው አይደለም። ምንድነው ተገቢው ያልሆነው? አንዩከሊመሁላህ አላህ እሱን በገሃድ ሊያናግረዋል። ልክ ሰው ከባልንጀራው ጋራ ፊት ለፊት እየተያየ በገሃድ እንደሚያወራው ያለ ነብይነት ወይም ለረሱልነት ከተመረጠው ግለሰብ ጋራ ጌታ አላህ ፊት ለፊት እየተያዩ ሊያናግረው ተገቢው አይደለም። ኢላ ወህያን በወህይ አማካይነት ቢሆን እንጂ አው ሚን ወራኢ ሂጃብ ወይም ከመጋረጃ በስተጀርባ አላህን ሳያየው ቃሉን ብቻ እየሰማ ቢሆን እንጂ አው ዩርሲለ ረሱላ ወይም የመላእክን መልእክተኛ ወደሱ ቢልክለትና ፈዩህየ ቢኢዝኒሂ ማ የሻ በፈቃዱ የሚሻውን ነገር ቢያስተላልፍለት እንጂ ከዚህ ውጭ በሆነ መልኩ ለዚህ ነቢይና ረሱል ጌታ አላህን ፊት ለፊት እያየ ወህይን ሊቀበል አይገባውም ነው ያለው። ኢነሁ ዓሊዩን ሐኪም እርሱ ከሁሉ በላይ ያለ ጥበበኛ ጌታ ነውና ይላል። ስለዚህ ጌታ አላህን በዚህ ዓለም ላይ ማንም አይቶት በህይወት ሊኖር ሊተርፍ አይችልም። ስለዚህ አላህ ራሱ ይታይ ዘንድ አልፈቀደም ማለት ነው። ኢማሙ ሙስሊም በሰሂሃቸውም እንደዘገቡት አነ ነብይ ሰለላሁ ዐለይሂ ወሰለም قال يوم حذر الناس الدجال رسول صلى الله عليه وسلم የደጃልን ፍትና አንስተው ሰዎች እንዲጠነቀቁ ባስተማሩ ጊዜ አያይዘው ምን ብለው ነው የተናገሩት? ተዓለሙ አሉን መልእክተኛው፣ ሁላችሁም እወቁ ተማሩ። አንሁ ለይራ አሐዱ منكم ربه عز وجل حتى يموت ከናንተ ውስጥ አንዳችሁም ብትሆኑ ጌታችሁን በፍጹም አታዩትም ብትሞቱ እንጂ። አላህን ብናየው ከብርሃኑ ታላቅነት የተነሳ ብንጠፋና ብንሆን ብንሞት እንጂ ማንንም አላህን አይቶ የሚድን የለም ነው ያለው። ስለዚህ በዚህ ዓለም ላይ አላህን አይቶ በህይወት መቆየት የሚያስችለው የለም ነው። በሌላ ዘገባ ደግሞ አቢ ሙሳ አልአሽዓሪ رضي الله عنه باستلالفه حديث قال اندي هاله قام فينا رسول الله صلى الله عليه وسلم بخمس كلمات يا الله ملكتنيا بنيا مهكل تنستو أمست قالاتوچن ويم أمست حسابوچن ليستمرون قوموا له سيجمر منالو فقال إن الله عز وجل لا ينام كبرو كفيا لونا يلاك أو جيتا الله أي تنيام ولا ينبغي له أن ينام متنياتن بفتصم لرسو አይገባውም። يخفض القسط ويرفعه ለሚፈልገው አካል ሲሳይ ከፍ ያደርጋል በሚፈልገው ላይ ዝቅ ያደርጋል። يرفع اليه عمل الليل قبل عمل النهار የቀን ስራ ከመነሳቱ በፊት የሌሊት ስራ ወደሱ ይነሳል። وعمل النهار قبل عمل الليل የሌሊት ስራም ከመወሰዱ በፊት የቀን ስራችን በጠቅላላ ወደርሱ ይወጣል። حجابه النور አሉ በደንብ አዳምጡ። በመለኮታዊ ፊቱ ላይ ያለው ግርዶሹ ኑር ነው አሉ። አላህ ባሮቹ እሱን በአይነ ስጋቸው እንዳያዩት በፊቱ ላይ ምንን አደረገ አሉ? ኑርን ብርሃንን አደረገ። ይሄ ኑር ወይም ይሄ ብርሃን ሂጃብ ይባላል። በፍጡራንና በሱ መሐከል እንዳያዩት አላህን እንዳይመለከቱት የጋረደበት ነው። ፊቱ ላይ ያለው ብርሃን እሱ ነው ሂጃቡ። ለው ከሸፈሁ ቢያነሳውና ቢገልጸው ኖሮ ይሄንን ሂጃቡን ቢያነሳውና ቀጥታ የፊቱን ብርሃን ሰዎች መመልከት እንዲችሉ ቢያደርገው ኖሮ ምን ይከሰት ነበር አሉ። ለአህረقت ሱብሃቱ ወጅሂሂ መንተሃ ኢለይሂ በሰሩ ምን خلقه
የፊቱ አንጸባራቂ ብርሃን አይኑ ከፍጡራኑ ወደ ደረሰው ስፍራ ድረስ ባቃጠለች ነበር አሉ። ፊቱ ላይ ያደረገውን ኑር ፊቱ ላይ ያደረገውን ብርሃን ቢያነሳውና ቢገልጸው የፊቱ ብርሃን ብቻ በራሱ የተነሳው ወይ የተገለጸው ሳይሆን ራሱ የፊቱ ብርሃን አላህ ማየት የሚችለውን ሁሉ አቃጥሎ ይጨርሰው ነበር አሉ። አላህ ማያየው ምንም ነገር የለም። ዓለሙን ሁሉ የሚመለከት ጌታ ነው። ስለዚህ ያንን ኑር ወይም ሂጃቡን ቢያነሳው የፊቱ ደግሞ መለኮታዊ ብርሃን ዓለሙን ሁሉ ባቃጠለ ነበር። ያንን ስላልፈቀደ አላህ በፊቱ ላይ ይሄን ኑር የተባለውን ሂጃብ አደረገ አሉ። رواه مسلم ኢማሙ ሙስሊም በሰሂሃቸው የዘገቡት ነው ማለት ነው። ከነዚህ ሁሉ ቁርአናዊና ሐዲሳዊ መረጃዎች በመነሳት ፈጣሪ አምላካችን አላህ በመድረ ዓለም ላይ በአይነ ስጋ ማንንም ሊያየው እንደማይችል አምነን እንቀበላለን። ከአቢ ዘር ረዲየላሁ ዐንሁ በተላለፈው ሐዲስ قال እንደዚህ ይላል አቢ ዘር سألت رسول الله صلى الله عليه وسلم የአላህ መልእክተኛን ጠየቅኳቸው هل رأيت ربك ليلة الإسراء والمعراج በሌሊት ጉዞህና በሰማይ እርገቶ አላህን አይተው ነበር እንዴ የመጡት ብዬ ስጠይቃቸው قال نور أنا أراه ፊቱ ላይ እኮ ኑር ነው ያለው እንዴት ብዬ ነው ይሄን መለኮታዊ ፊቱን የማየው አሉ። ምክንያቱም በፊቱ ላይ ኑር ነው ያለው አሉ። ወፊ ሪዋየቲን ወላኪን ረአይቱ ኑራ በሌላ ዘገባ ግን ምን አሉ ኑሩን ግን አይቼዋለሁ አሉ። ብርሃኑን ተመልክቻለሁ መለኮታዊ ፊቱን ግን አላየሁትም ብለው መልሰዋል። رواه مسلم امام مسلم የዘገበው ሳይ ዘገባ ነው። ይሄም ጌታችን አላህ በዱንያ እንኳን ሙእሚኖችና ተራ ሰዎች ነቢያት እንኳን እንዳላዩት ማስረጃ ነው ማለት ነው። በተጨማሪም እንደዚሁ በሌላ ዘገባ مسروق ሲናገር ምን ይላል قال قلت لعائشة رضي الله عنها እናታችንን عائشة رضي الله عنها እንዲህ አልኳት يا امتاه እናታችን ሆይ هرأ محمد صلى الله عليه وسلم ربه ነቢያችን አለይሂ ሰላቱ ወሰላም ጌታቸውን አላህን ተመልክተዋል እንዴ? فقالت صمن عليك لقد قف شعري مما قلت ከተናገርከው ንግግር የተነሳ ጸጉሬ ቆማ አለች። ከንግግር ክብደት የተነሳ አይና አንተ ምን ፈላስ ከነዚህ ሶስት ነገሮች የት ሄደህ ነው አንተ እንዲህ ብለህ የምትጠይቀኝ? من حدثكن فقد كذب ከነዚህ ከሶስቱ አንዱን እንዲህ ብሎ የነገራችሁ ሰው በርግጥም ዋሻ አለች እናታችን አይሻ ረዲየላሁ ዐንሃ። አንደኛ من حدثك ان محمدا صلى الله عليه وسلم راى ربه فقد كذب نبيو صلى الله عليه وسلم የሚዕራጅና የኢስራ ጊዜ በአይነ ስጋቸው አላህን በአይነ ስጋቸው አይተዋል ብሎ የነገረ ሰው በርግጥም ዋሻ አለች። ثم قرات ከዛም ለማመሳከሪያነት አነበበች لا تدركه الابصار وهو يدرك الابصار وهو اللطيف الخبير عينوች ያገኙትም ማያዩትም እርሱ ግን አይኖችን ያካብባል ያያል። وهو اللطيف الخبير ለባሮቹ ሩህሩህና አዛኝ እንዲሁም ምስጥርን አዋቂ ነው የሚለውን አንቀጽ አነበበች። በተጨማሪም وما كان لبشر ان يكلمه الله الا وحيا او من وراء حجاب የሚለውንም አንቀጽ አነበበች። አላህ ለነብይነትና ለረሱልነት ከመረጠው ግለሰብ ላይ በዋህይ ወይም ከመጋረጃ በስተጀርባ ወይ በመላእክ በኩል ቢያናግረው እንጂ ፊት ለፊት ያናግረው ዘንድ ተገቢው አይደለም ይለውን አነበበች። ሁለተኛ አለች እናታችን ቀጠለችና ومن حدثك انه يعلم ما في غد فقد كذب رسول صلى الله عليه وسلم ከራሳቸው በተነሳ ዕውቀት ነገ ወይም ወደፊት የሚሆነው ነገር ያውቃሉ ብሎ ሚነግርህ ሰው በርግጥም ዋሽቷል አለች። አላህ ካላሳወቃቸው በስተቀር በራሳቸው ነገ ከነጎዳ ምን ሊሆን እንደሚችል አያውቁም ነው። ثم قرات كذا ما نببتش وما تدري نفس ماذا تكسب غدا ማንኛይቷም ነፍስ ነገ ምን ትሰራለች አታውቅም ነው። ማንኛይቷም ፕሮግራም ይኖራታል እቅድ ይኖራታል እውቀት ግን ሊኖራት አይችልም። ያሰበችው ያቀደችው ነገር ባቀደችው መልኩ ነገ ላይ ሆነላት ይችላል። ፕሮግራሟን የሚሰርዝባት ሌላ ዑዝር ሊገጥማት ይችላል ማንኛይቷም ነፍስ። ስለዚህኛ
እቅድና ፕሮግራም የወርም የዓመትም ልናወጣ እንችላለን። በእርግጠኝነት ግን ነገ ምን እንደምንሰራ ማወቅ አንችልም። እሳቸውም አላህ ካላሳወቃቸው በስተቀር አያውቁም። ሶስተኛ ወመን ሐደተከ አነሁ ከተመ ፈቀድ ከዘብ። ከአላህ ዘንድ የወረደላቸውን ዋሕይ የተወሰነ ነገር እንኳ ቢሆን መልእክተኛው ሸሽገዋል ወይም ደብቀዋል ብሎ የሚነግርህ ሰው ካለ ይሄም ሰው በእርግጥ ዋሽቷል። ثم قرأت كزام لما مساكريانت أنا ببج يا أيها الرسول بلغ ما أنزل إليك من ربك أنت يا ملك تنياوي كجيت أهزند ود أنت يتوردون هلو أدرس بلوال إيه ما أدرس هاتشو النوم يا سايو سلزي الله على يوتم مالك إنك أطلع ولكنه رأى جبريل عليه السلام في صورته مرتين ملاك جبريل عليه السلام انقط በተፈጥሮ ቅርጹ 600 ክንፍ ያለው ሆኖ ሁለት ጊዜ ነው የተመለከቱት። እና ይህ በዱንያ ዓለም ጌታ አላህ ማንንም ሊያየው እንደማይችል ከተረዳን ወደ አኺራው ጉዳይ ስንመጣ ከጀነት ኒዕማዎች አንዱ አላህን ማየት ነው ብለናልና ለሱ ደግሞ ማስረጃችንን እናቀርብ። ፈጣሪ አምላካችን አላህ በአማኞች እንደሚታይ በትንሳኤው ዓለም በሱ ችሎታ ሰጭነት በሱ ፈቃጅነት ግን እናየዋለን። ምንም ሳንሆን ሳንጎዳ አላህ ይወፍቀን ማለት ነው። የቱ ጋ ሱረቱ አልቂያማ አንደኛ ማስረጃችን 75ኛው ሱራ ሱረቱ አልቂያማ አንቀጽ 21 እስከ 22 ባለው ላይ ውጁሁ የውመ ኢዝን ናዚራ ፊቶች የዛን ቀን አብሪዎች ናቸው። ፊቶች በዛን ቀን ተደሳቾች ናቸው ይላል አላህ። የአማኞች ፊት ማለት ነው። ኢላ ረቢሃ ናዚራ ወደ ጌታቸው ወደ አላህ ተመልካች ናቸውና ይላል። የሙእሚኖች ፊት አላህን ያያሉ ይመለከታሉ። መሐለ ሻሂዱ ኢላ ረቢሃ ናዚራ ወደ ጌታዋ ተመልካች ነችና። በሌላ ስፍራ ደግሞ በሱረቱ ዩኑስ ማዕራፍ 10 አንቀጽ 26 ላይ للذين احسنوا لنزي امنتاچون الناس راچون لا سامنو يا الله باروچ الحسنى ملكاميتو مملشا አለላቸው وهي الجنه جنت ማለት ነው وزيادتون ተጨማሪም አላቸው ይላል። ይህቺ ዚያዳ ወይም ተጨማሪ الرؤيه الى ربهم ወደ ጌታ አላህ መመልከት ተብላ ተፈስራለች። رسول صلى الله عليه وسلم በዛ መልኩ ተርጉመዋታል። ኋላ ላይ እንመለስበታለን። ወላ يرهق وجوههم قطر ولا ظل እነዚህን አማኞች ፊቶቻቸውን ጥቁረትም ሆነ ውርደት አይሸፍናቸውም። اولئك اصحاب الجنه እነዚህ የጀነት ጓዶች ናቸው። هم فيها خالدون በውስጧም ዘውታሪዎች ናቸው ይላል። እና እዚህ ቦታ ላይ ወዚያደቱን ተጨማሪ የሚለው ወደ ጌታ አላህ መመልከት ለመሆኑ ኢማሙ ሙስሊም በሰሂህ ዘገባቸው የዘገቡት ሐዲስ አለ። عن صهيب رضي الله عنه عن النبي صلى الله عليه وسلم قال كصهيب بتلالفه حديث يا الله ملكتنيا منالو اذا دخل اهل الجنه الجنه يجنس سوچ جنت بجبو غزي قال يقول الله تبارك وتعالى كبرو كف يلونا يلاقوا الله عند هلال تريدون شيئا ازيدكم اجمرላችሁ ዘንድ የምትፈልጉት ነገር ይኖራልን ይላል አላህ የጀነት ሰዎችን። فيقولون انسم ይላሉ አለም تبيض وجوهنا من نوفيتوቻችንن አላብራህልንም እንዴ አለም تدخلنا الجنه جنتنا الصلاس ገባህንም እንዴ وتنجينا من النار ከእሳት ሰላዳንከንም እንዴ ከዚህ የበለጠ ሌላ ምን ጸጋ ኑሮ ነው ጎድሎብናልና ጨምርልን የምንልህ። ጀነት አስገባህን ፊቶቻችንን አበራህልን አስደሰትከን ከእሳትም ማራከን ምን ከዚህ የሚበልጥ ጸጋ ኑሮ ነው ሲሉ ፈየክሺፉ ለሂጃብ በሱና በባሪያዎቹ መካከል ያለውን ሂጃብ ያነሳዋል ሊገልጸዋል። የዛኔም ወደ አላህ ይመለከታሉ። ፈማ ኡዑጡ ሸይአን አሐበ ኢለይሂም ሚን አንነዘር ኢላ ረቢሂም ዐዘ ወጀል ወደ ጌታቸው ወደ አላህ ከመመልከት የበለጠ ምንም አይነት አስደሳች ኒዕማ አልተሰጣቸውም አሉ ረሱላህ ሰለላሁ ዐለይሂ ወሰለም። ከነበሩበት የጀነት ጸጋ የበለጠ እጅግ አስደሳቹ ይሄን ጌታ አላህን ማየት መቻላቸው ነው። በሌላም ዘገባ እንደዚሁ ጀሪር ኢብኑ አብዱላህ رضي الله عنه باستلفه حديث قال እንዲህ አለ
كنا جلوسا عند النبي صلى الله عليه وسلم يا الله ملك تنيازن تكمت أنسال ليلة إذ نظر إلى القمر ليلة البدر يا أسرار التنيو ويم يا أسرار مستنيو كان شركا ملو هنا بمتوت أبت جزي مالتنو ليلة البدر يا الله ملك تنيا شركا ملو هنا سم ملك كتوات فقال لصحابو تشندهالو إنكم سترون ربكم إن أنت ودفت لتتنسى إيجتاتش هنا الله انتايو تعلاتشو كما ترون هذا القمر لك هنشارك عند متايوت من مالتنو لا تضامون في رؤيته شارك عن بمتايو ساعات عند ما تقفافو هلا أجرو برجمون عند ما يكنا استيكلل كي زور بل شارك عن ليبت عند ما يلو هلو هلا چون بلا چوب بسفراتك امتاچو شارك عن بقلاج عند اياتشوات نجم يوم القيامة أمانيوش بجنة بقلس جيتاچون تايوت اللاچو አላህን ስታዩ አንዱ ቁመቱ ረዝሞ ወይ ሰውነቱ ገዝፎ አላህን ከማየት የሚጋርዳችሁ የለም ነው። ሁሉም ባለበት የክብር ስፍራ በጀነት ላይ ሆኖ ጌታውን አላህን ያየዋል አለ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ በአኺራ የሚታይ ጌታ ነው። ይሄንን አምነን ተቀበለናል። ዋናው ነገር ምን ገይሪ ኢድራክ የሚለውን ብቻ ነው ማመን ያለብን። አላህን እናየዋለን ማለት እናካብበዋለን ማለት ግን በፍጹም አይደለም። لا تدركه الأبصار الله أينوش عيكا ببني منير إدراك مالت الإحاطة بالشيء مالتنا عندن نجر ما كابب مالتنا جمال انت ملكت كت ستلو منو النو يا إياتشو تبلاتشو بتتأيكو كراس أقرو اسكا قرت أفرو تلعلاتشو ملو ما ننتو لمن ينان تأين يمايت شلوتاو جمال ملو بملو كمايت الكالكالاتشو ስለዚህ ጀማል ውስን ከመሆኑ የተነሳ ከራስ ጸጉሩ እስከ ግር ጥፍሩ ሙሉ ማንነቱን ማየት ይቻላል። ነገር ግን የጀነት ሰዎች በአኺራ አላህን ያዩታል ማለት ሙሉ ማንነቱን ወይም አላህን ያካብቡታል ማለት አይደለም ነው። ምንድን ነው የተጠየቀው? ያካብቡታል ማለት አይደለም ምን غير ادراك ሳይካብቡት እሱ በፈቀደላቸው መጠን ነው የሚያዩት። عبد الله بن عباس رضي الله عنهما سيستمر عند جزيه سلاجيتاچن تالاق انت مندن يالو لو ان السماوات السبع والارضون السبع في كف الرحمن سبات سماي سبات مدر عند لاي تدمرو الرحمن مداف لاي بيقمطو نورال سبات سماياتنا سبات مدر بجيتاچن اج لاي بيقمطو نورو درشاچو مندنو إلا كخردلة في يد أحدكم بانداچو اجلا يگبا يگوم منظر فري نبر ميهونوت مدافاچن لا يگوم منظر فري بيقمت كمدافاچن صفات انصار يگوم منظر فري ومنم ميزو بوتا يلم كتباله سبات سماياتنا سبات مدر الرحمن اجلا بيقمتو الرحمن مداف لاي بيهونو نورو درشاچو يسماياتنا يمدرو اند گوم منظر فري نو ميهونو كالله تلقنت የተነሳ ስለዚህ ይሄን ጌታ የጀነት ሰዎች ያዩታል ሲባል ያካብቡታል ማለት አይደለም። ጌታችን ልክና ወሰን የሌለው አምላክ ስለሆነ እሱ በፈቀደላቸው መጠን ግን አላህን ማየታቸው አይቀርም ነው። በዚህ መልኩ እንረዳለን አላህ በትንሳኤ ቀን ለአማኝ ባሪያዎቹ የሚታይ አምላክ ነውና ማለት ነው። ኢማሙ ዳሪሚ ከኢብኑ ዑመር ረዲየላሁ ዐንሁማ ባወሱት عند حديث لاي رسول صلى الله عليه وسلم انديه بلوال للالو قدامت ايهن حديث إن أهل الجنة يجنة سووت للالو إذا بلغ منهم النعيم كل مبلغين سقاو بجنة استيالو نعمة يمچرشة تارا دكا لاي بدرس جزي للالو وظنوا ألا نعيم أفضل من كذبوها لا كذب يميبلت ليلة أدس نعمة يلم بلو بارغا قطو قزيه إلا يما جرشاو ينعمة جافلاي بدرسو قزيه تجلى لهم الرب قيتا الله يقلس الله اتشوال يتايا اتشوال يزان نم فنظروا إلى وجه الرحمن ودى الرحمن فتس ملكتو فنسوا كل نعيم عاينوه حين نظروا إلى وجه الرحمن يا الرحمن فتس يايو የነበሩበትን የጀነት ኒዕማ ይረሱታል። ኒዕማውን ምን አረጉት?
ረሱት። አላህን ማየት ጀነትን ያስረሳል ማለት ነው። ውስጧ ገብተው ኒዕማዎቿን ተቋድሰው የመጨረሻ ጥግ ደርሰው ከዚህ በኋላ ሌላ ኒዕማ የለም በሚሉበት ሰዓት አላህ ሲገለጽላቸውና ሲያዩት የነበሩበትን ጀነት ሁሉ ያስረሳቸዋል። አላህ ይወፍቀን። አላህ ከነዚህ መልካም ባሮቹ ያደርገን። ኢማሙ አህመድ በሙስነዳቸው እንደዘገቡት፣ ነሳኢይም በሱነናቸው፣ ኢብኑ ሒባንም በሰሒሓቸው እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም ከሚያደርጉት ዱዓ መካከል አንዱ ምን ነበር? አነሁ ካነ ሚን ዱዓኢ ነቢይ ሰለላሁ ዐለይሂ ወሰለም አላሁመ ኢኒ አስአሉከ ለዘተ ነዘሪ ኢላ ወጅሂከ ልከሪም ወሸውቀ ኢላ ሊቃኢክ ይሉ ነበር። አላሁመ ኢኒ አስአሉክ፣ አምላኬ አላህ ሆይ እኔ አንተን እማጸንሃለሁ እጠይቅሃለሁ። ለዘተ ነዘሪ ኢላ ወጅሂክ፣ ወደ አንተ ፊት በመመልከት የማገኘውን ጥፍጥና ኢስቲምታዕ እንድትወፍቀኝ። ወሸውቀ ኢላ ሊቃኢክ፣ ከአንተ ጋር እገናኝ ዘንድ አንተን አየህ ዘንድ ጉጉትና ናፍቆቱም እንዲኖረኝ አንተን እጠይቅሃለሁ እያሉ ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል ማለት ነው። ስለዚህ በአኼራ አላህ ለአማኝ ባሪያዎቹ የሚታይ አምላክ ነው። ቃል አልሐሰኑ አልበስሪ፣ ኢማም ሐሰኑ አልበስሪ ረሂመሁላህ ሲናገሩ ምን ይላሉ? ታቢዕይ ናቸው። ለው ዓሊመ ልዓቢዱነ ፊ ዱንያ፣ አላህን የሚያመልኩ አላህን የሚገዙ ሰዎች ገና በምድረ ዓለም ላይ እያሉ ቢያውቁ ኖሮ አሉ። ምን ቢያውቁ? አነሁም ላ የረውነ ረበሁም ፊል አኼራ። ሙዕተዚላዎች እንደሚሉት አላህን በአኼራ እንደማያዩት፣ አላህ በአኼራ የማይታይ ጌታ መሆኑን ቢያውቁ ኖሮ ለዛበት ንፉሱሁም አለ፣ ነፍሶቻቸው ቀልጦ ይጠፋ ነበር። ከቁጭት ብዛት የተነሳ ነፍሶቻቸው ትቀልጥ ነበር። ግን ያ ሁሉ ዒባዳ፣ ያ ሁሉ ጥረትና ልፋት ለምንድን ነው? ጌታዬን በአይነ ስጋዬ በአኼራ አየዋለሁ የሚለው። ስለዚህ አላህ በአኼራ እሱ በፈቀደው መልኩ ለአማኝ ባሪያዎቹ የሚታይ አምላክ ነው ብለን እናምናለን። አምስት ወቅት ሰላት ላይ በመጽናት አላህን ለማየት ሁላችንም ልፋት ያስፈልገናል። ሰሒህ አልቡኻሪ ላይ እንደተገለጸው ቅድም ያየነው ሐዲስ ኢነኩም ሰተረውነ ረበኩም ከማ ተረውነ ሃዛ አልቀመር ላ ቱዳሙነ ፊ ሩእየቲህ፣ መጨናነቅ ሳይኖር ጌታችሁን አላህን ታዩታላችሁ ብለው ረሱል ሰለላሁ ዐለይሂ ወሰለም ካስተማሩ በኋላ ፈኢን ስተጣዕቱም አሉ። ሐዲሱን አያይዘው ቀጥለው ታዲያ ይሄን ጌታ ለማየት ጉጉቱ ካላችሁ ከቻላችሁ አላ ትግለቡ ዓላ ሰላትን ቀብለ ጥሉዕ ሸምሲ ወቀብለ ጉሩቢሃ፣ ፀሐይ ብቅ ከማለቷ በፊትና ፀሐይ ከመግባቷ በፊት ባሉ ወቅቶች ሰላት ላይ አትሳነፉ። ፈፈዓሉ ይህንን ስሩ አሉ። ፀሐይ ብቅ ከማለቷ ከመውጣቷ በፊት ፈጅር፣ መግሪብና ዒሻ አሉ። ከመግባቷ በፊት ዙህርና አስር አሉ። በድምሩ አምስት ወቅት ሰላት ማለት ነው። አምስት ወቅት ሰላት ላይ የጸና ሰው፣ ለአላህ በመስገድ ቋሚ የሆነ ሰው ያለምንም ጥርጥር በአኼራ አላህን ያየዋል። አላህ ይወፍቀን። ምክንያቱም በሌላ ሀዲስ ረሱል ሰለላሁ ዐለይሂ ወሰለም ኸምሱ ሰላዋቲን ከተበሁን አላሁ አለል ዒባድ ብለዋል። አምስት ወቅት ሰላትን አላህ በባሮቹ ላይ ደንግጎታል፣ ግዳጅ አድርገዋል። ፈመን አታ ቢህነ ፈለሁ ዒንደ አላህ ዓህዱን አን ዩድኺለሁ ልጀና። አምስት ወቅት ሰላትን በአግባቡ የፈጸመ የሰገደ የአላህ ባሪያ አላህ ጀነት ሊያስገባው ቃል ኪዳን አለው ነው የተባለው። አላህ ደግሞ ቃል ኪዳኑን የሚያፈርስ ጌታ አይደለም። ስለዚህ ከመንፈሳዊ ጸጋዎች አንዱና ዋነኛው ሩእየቱላሂ ዐዘ ወጀል አላህን ማየት። ካፊሮች ከተቀጡት ቅጣት ሁሉ ትልቁ የሚባለው ጀሀነም እሳት መግባታቸው ሳይሆን ይሄን ጌታ ለማየት አለመታደላቸው። በዱንያ ስላላመለኩት፣ በዱንያ ስላላመኑበት በአኼራም አላህ ይከለክላቸዋል። ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን ያለው ይከልከሉ፣ እነሱ የዛን ቀን ጌታቸውን አላህን ከማየት የተከለከሉ የታገዱ ህዝቦች ናቸው ብሏል። አላሁመ ላ ተጅዐልና ሚንሁ፣ አላህ ከነሱ አያደርገን። ወደ ሁለተኛው መንፈሳዊ ጸጋ እንሂድ። ጥሩ፣ አንደኛው እንግዲህ አላህን ማየት ነው ብለናል። ሁለተኛ ሪድዋኑ ሚን አላህ ዐዘ ወጀል፣ የአላህን ውዴታውን ማግኘት፣ የእሱ ውዴታ በላያችን ላይ መስፈን ሌላው ሁለተኛው መንፈሳዊ ጸጋ ነው። ቁርአን በሱረቱ አሊ ዒምራን
ምዕራፍ 3 ቁጥር 15 ላይ ይናገራል። በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 14 ላይ የዱንያ ጸጋዎችን ይዘረዝርና 15ኛው አየት ላይ ደግሞ ምን ይላል አያይዞ ቁል በላቸው ይላል። አኡነቢኡኩም ቢኸይር ሚን ዛሊኩም ከይሃችሁ የተሻለውን መልካም ነገር ልንገራችሁ እንዴ ይላል። ቁጥር 14 ላይ ዙይነ ሊናሲ ሑቡ ሸሃዋት ሚን ኒሳኢ ወልበኒና والقناطير المقنطرة من الذهب والفضة والخيل المسومة والأنعام بلو نبر لسو رجوش سميتوش مودد بدنيا عالم لاي تغيت اللاچو كتدارا گر كميستوش اندهم لجوش يتكماتشو هابتوش ورقنا بر لرچا يتسمارو فرسوش يمساس سلوت يبيت انسساتوش بزي بدنيا لسو يتغيتو نگروش ناچو كالب وعلا ከነዚህ የተሻለውን ልንገራችሁ እንዴ ይላል ቁጥር 15 ላይ። ለልዚነ ተቀው ለነዚያ በዱንያ ህይወት አላህን ለፈሩ عند ربهم እጌታቸው ዘንድ ምን አላቸው ጀናቱን تجري من تحتها الانهار ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነ ጀነት አላቸው። خالدين فيها በውስጧም ዘውታሪዎች ናቸው። وازواج مطهره ንጹህ የተደረጉ ሚስቶችም አላቸው። ورضوان من الله كالله زند يونه وديتام አላቸው ይላል። والله بصير بالعباد الله ببارچ ሁኔታ ተመልካሽ ጌታ ነው ይላል። ورضوان من الله የሚለው محل الشاهد ነው። كالله زند يونه وديتاው አላቸው ይላል። ያአላህን ውዴታ ማግኘት ሌላው ሁለተኛ መንፈሳዊ ጸጋ ነው። በሌላም ስፍራ እንደዚሁ ሱረቱ ተውባ ማዕራፍ 9 ከቁጥር 20 እስከ 21 ጌታችን ምን ይላል الذين امنوا انذا بجيتاچو بالله يامنوا وهاجروا بسو منجدم يتسددوا وجاهدوا في سبيل الله بالله منجدم طلاتن يتاغلو باموالهم وانفسهم بنبرتوچاچوم بنفسوچاچوم ማለት ነው اعظم درجه عند الله الله زند ያላቸው ደረጃ ታላቅ ነው واولئك هم الفائزون الذين فلاغوتاچون ያገኙ የዳኑ ህዝቦች ናቸው። ይበሽሩሁም ربهم ጌታቸውም ያበስራቸዋል ሰርፕራይዝ ያረጋቸዋል በረህመት ምንሁ ወርድዋ ከሱ በሆነው እዝነትና ውዴታውን ይሰጣቸዋል አለ። ወጀናት ለሁም ለነሱም ጀነት አላቸው فيها نعيم مقيم ሁሉም ዘውታሪ የሆነ ጸጋ ያለበት ይላል። እዚህ ጋር በረህመት ምንሁ ወርድዋን ከሱ ዘንድ የሆነ እዝነትና ውዴታውም አላቸው ብሏል። ያአላህን ውዴታ በጀነት ውስጥ ማግኘት አለ ማለት ነው። ተጨማሪ አሁንም ሱረቱ ተውባ እዚሁ ሱራ አንቀጽ 72 ላይ ቁጥር 72 ላይ ምን ይላል ወዓደላሁ አልሙእሚኒና ወልሙእሚናት አላህ ሙእሚናን ወንዶችና ሙእሚናን ሴቶችን ቃል ገባላቸው ምን ጀናትን ጀነት ሊያስገባቸው ተጅሪ ሚን ታህቲሃል አንሃር ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነች خالدين فيها بوستوام زوتاريوش ناتشو ومساكن طيبة في جنات عدن بجنة عدن استمطرو يهونو منورياوش اللاتشو ورضوان من الله أكبر كالله زندي هنا وديتاو قن كالنزي هلو من دنو يبلت أنا إلا وديتاو يا اللهان وديتا ما قنيت كالنزي سأقهو تشلو بلاجنو ذلك هو الفوز العظيم يه براسو ታላቅ የሆነ ደስታና እድል ነው ይላል። በእነዚህ 3 የቁርአን አንቀጾች መሰረት በጀነት ውስጥ ያአላህን ውዴታ ማግኘት እንዳለ ይነግረናል። ወደ ሐዲስም ስንመጣ ቡኻሪና ሙስሊም በሰሂሃቸው እንደዘገቡት አናቢ ሰዒድ አልኹድሪ رضی الله عنه قال ከአቢ ሰዒድ አልኹድሪ እንደተላለፈው ምን አለ قال رسول الله صلى الله عليه وسلم ያአላህ መልእክተኛ እንደዚህ አለ إن الله تبارك وتعالى يقول لأهل الجنة كبروا كفيا لونا يلاقوا الله لجنة سووش اندي هلال يا أهل الجنة إن أنت جنة نواري وشوي لا تشوال فيقولون رب لبيك ربنا وسعديك لال أبيت جيتاتشنا الله ويبلو من الله شنسيستو فيقول هل رضيتو بسطهاتشو نعمة تدستاتشو لا تشوال ودداتشونا سلاتشو فيقولون يجنة سووش ملالو وما لنا لا نرضى جيتاچن وي انت بسطتنا نعمه يمان نود يمان ندست من الله لنيا وقد اعطيتنا ما لم تعطي احد من خلقك
ከፍጡራንህ ለማንም ያልሰጠኸውን ነገር ለእኛ ሰጥተህን ሳለ እንዴት ነው የማንደሰት ይላሉ። ከዛም ፈየቁል እርሱም ይላል አና ኡዕጢኩም አፍደለ ሚን ዛሊክ፣ አሁን ከተሰጣችሁ የጀነት ኒዕማ የበለጠ ጸጋ ልሰጣችሁ ነኝ ይላል አላህ። ቃሉ እነሱም ይላሉ ተገርመው ያ ረቢ ወአዩ ሸይእን አፍደሉ ሚን ዛሊክ፣ ጌታችን አላህ ሆይ ከዚህ ኒዕማ የበለጠ ደግሞ ሌላ ምን ኖሮ ነው የምትሰጠን ሲሉ ፈየቁሉ ኡሒሉ ዓለይኩም ሪድዋኒ፣ ውዴታዬን በላያችሁ ላይ ነው የማሰፍነው። ፈላ አስኸጡ ዓለይኩም ባዕደሁ አበዳ፣ ከዚህ በኋላ ለዘላለም አልቆጣባችሁም፣ ውዴታዬን በላያችሁ ላይ አሰፍነዋለሁ ይላል። ቡኻሪና ሙስሊም በዘገቡት ሰሒህ ዘገባ ላይ ማለት ነው። ኢብኑ ሒባንም በሰሒሃቸው እንደዘገቡት ከጃቢር ብን ዓብድላህ ረዲየላሁ ዓንሁማ ቃል እንደዚህ ይላል قال رسول الله صلى الله عليه وسلم إذا أدخل أهل الجنة الجنة يجنة سوى جنة دي قبو بتدرقو كزي قال الله الله اندي هلال أتشتهون شيئا فأزيدكم إج أمر الله جزن دم تفلقو تنقر على لندي سلاتشو فيقولون النسو ملالو ربنا قتاتشنا اللهوي وما فوق ما أعطيتنا كستها النعمة من يبلت نقر نورونا وسلو قال فيقول بلى እንዴታ አለ እንጂ ይላቸዋል። ሪዳ የአክፈር የኔ ውዴታ እስካሁን ካለው ኒዕማ ሁሉ የበዛም የተለቀም ነው ይላል አላህ። የጌታ አላህን ውዴታ ማግኘት፣ ውዴታውን በአማኝ ባሪያዎቹ ላይ ማስፈኑ ሌላው ሁለተኛ መንፈሳዊ ጸጋ ነው። ሶስተኛ ሌላው ከጀነት መንፈሳዊ ጸጋዎች ሶስተኛው ተስሊማቱሁ ወሽክሩሁ ሊአህሊል ጀና፣ የጀነት ሰዎች የጌታችንን የሰላምታ ቃል ማዳመጣቸው፣ የምስጋናውን ቃል መስማታቸው። የጀነት ሰዎችን ሰላምታ ያቀርብላቸዋል፣ አላህ ሰላም ይላቸዋል፣ ስራቸው የተመሰገነ መሆኑንም ይነግራቸዋል። ይህን የምስጋናውን ቃል ሰላምታውን ማድመጥ በራሱ ሌላ ኒዕማ ነው ማለት። ዛሬ ከባለስልጣን በተለይ በተለይ ከሀገር መሪ ወይ ደግሞ ከታዋቂ ሰዎች ሰላምታ ቢቀርብልን በጣም ደስ ነው የሚለን። የምስጋና ቃል ቢደርስን ውስጣችን በመንፈስ ይሞላል። ምክንያቱም ታዋቂ ሰው ወይ ባለስልጣን ይሄን አቀርቦልናልና ማለት ነው። ታዲያ የዓለማቱ ጌታ ፈጣሪ አምላካችን አላህ የሰላምታ ቃሉን ቢያሰማንስ፣ የምስጋና ቃሉን ቢያሰማንስ ከዚህ የበለጠ ምን ኒዕማ ኖሮ ነው? የቱ ጋር ከተባለ ሱረቱ ያሲን ምዕራፍ 36 አንቀጽ 55 እስከ 58 إن أصحاب الجنة اليوم في شغل فاكهون إلى الجتاجن يجنت قادوش زاري بسراوش تاتشو تدساتشوش ناتشو إلى بيزي ناتشو بسراوش تاتشو تدساتشوش ناتشو هم وأزواجهم في ظلال النسوم يتدارقاروش تاتشوهم بجنة تلاوش وستنيالوت على الأرائك متكعون بالاقوبر أرقاوش تدقافيوش ناتشو لهم فيها فاكهة يتلايو عينت شتوش لن السؤال لاتشو يتلايو عينت فرافريوش نمك بالو ولهم ما يدعون يمين من يتنه اللم ياغين يالو سلام قولا من رب الرحيم أزاين كهونو كجيت الله زند سلام يمين لنك عالنم يادام متعلو سلام اللاتشو نمين ليلام بوتا سورة الإسراء مقراف أسرا سبات ቁጥር 18 እስከ 19 አላህ ይናገራል። በቁጥር 18 ላይ የዱንያን ዓለም ብቻ የሚፈልግ የሆነ ሰው በተወሰነ መልኩ እንደሚሰጠውና አኺራ እሳት እንደሚገባ ይገልጽና 19ኛው አያት ላይ ወመን አራደ አኺራ፣ የመጨረሻውን ዓለም አኺራን የፈለገ ሰው ግን ወሰዓ ለሃ ሰዓያሃ፣ ለእርሷም ተገቢ የሆነውን ልፋት የለፋላት ሰው ወሁወ ሙእሚኑን፣ እርሱ አማኝ ሆኖ ማለት ነው። فأولئك كان سعيهم مشكورا، لفاتاتشو سراتشو هلو يتمسجن يهونا لله يجيت الله يمسجانا قال مسمات. سورة الإنسان سبا سدستن يو سورة أنكس هيا هلتم لجنة السوج إن هذا كان لكم جزاء وكان سعيكم مشكورا، يهلن ننت تقبياتشو يهونا من دانو سراوتشاتشوهم يتمسجننو إلاتشوال. ያ አላህን የሰላምታ ቃል ማዳመጥ
የምስጋናውን ቃል ማዳመጥ ሌላው ትልቁ መንፈሳዊ ጸጋ ነው። ከኔ ጋር ናችሁ፣ መቼም አልደከማችሁም፣ አልሰለቻችሁም። አራተኛ፣ ሌላው በጀነት ውስጥ ከሚገኙ መንፈሳዊ ጸጋዎች መካከል አራተኛው ደግሞ ሙራፈቀቱ ለአንቢያ፣ የነቢያትን ጉርብትና ማግኘት፣ የነቢያት ጎረቤት መሆን፣ የእነሱን ጉርብትና ማግኘት ሌላው ለአማኞች የተሰጠ የክብር ስጦታ ነው። ዛሬ በዚህ ምድር ላይ ጥሩ ሰፈር ላይ መግባታችን፣ በተለይ ጎረቤቶቻችን መልካምና ጥሩ ሰው መሆናቸው ለሁላችንም ያስደስተናል። ለጓደኞቻችንም ሳንጠየቅ ነው የምናወራው። እኛ ያለንበት ሰፈር እኮ እነ ኡስታዝ እንትና ያሉበት ሰፈር ነው። ከኔ ቤት ቀጥሎ ያለው ጎረቤቴ ኡስታዝ እንትና ያሉ ወይም ሼይኽ እንትና ናቸው የገቡበት ብለን ለሰዎች እናወራለን። የኡስታዞች የሼይኾች የእነሱን ጉርብትና ማግኘት በጣም አስደሳች ስለሆነ በአኼራ በጀነት ውስጥ የነቢያትን ጉርብትና ማግኘት ትልቅ ኒዕማ ነው። ይሄም ሌላው መንፈሳዊ ጸጋ ነው። ቁርአን በሱረቱ ኒሳ ምዕራፍ 4 ቁጥር 69 ላይ ምን ይላል? ወመን ዩጢዕ ላህ ወረሱል ይላል። አላህና መልእክተኛውን የሚታዘዝ የሆነ ሰው ፈኡላኢክ፣ እንዲህ አይነት ታዛዦች ይላል ጌታችን፣ ማዓ ለዚነ አንዓመ አላሁ ዓለይሂም፣ ከነዚያ አላህ ጸጋውን ካጣቀመባቸው ውለታውን ከዋለላቸው ባሮች ጋር ይሆናሉ አለ። ከነማን? ሚነ ነቢይን ወስዲቂን ወሹሃዳኢ ወሳሊሒን፣ ከነቢያት ከፍጹም እውነተኞች ለአላህ ብለው ከሞቱ ሰማዕታቶችና ከደጋግ የአላህ ባሪያዎች ጋር ይሆናሉ። ወሐሱነ ኡላኢከ ረፊቃ፣ ከነዚህ ጋር ያለው ጉርብትና ምን ያህል ያማረ ነው ይላል። ነገ በጀነት የነቢያትን ጉርብትና ማግኘት፣ ከፍጹም እውነተኛ ሰዎች ጋር መጎራበት፣ የሰማዕታትን ጉርብትና ማግኘት፣ የሳሊሖችን ደጋግ የአላህ ባሪያዎችን ጉርብትና ማግኘት እጅግ በጣም ደስ የሚል መንፈሳዊ ኒዕማን። አምስተኛ ሙራፈቀቱል አህል፣ ቤተሰባዊ ግንኙነት። መለየት ክፉ ነው እንላለን አይደል? መለየት መጥፎ ነው። በተለይ ዳግም ላንገናኝ ከሆነ ዛሬ በዚህ በዱንያ ላይ አንድ ቤተሰብ ሆነው የተዋደዱ ወንድምና እህት፣ አባት፣ እናት፣ አክስት፣ አጎት፣ ልጅ ቤተሰቦች ብዙም ይለያቸው ነገር አለ። አንዱ ሞት ነው። ከመሀከላቸው አንዱን ሞት ይነጥለዋል፣ ዳግም ላይ ይገናኙ። ሌላው ደግሞ ትዳር ነው። በትዳር ይለያያሉ። የራሳቸውን ህይወት ትዳር መስርተው ከቤተሰብ ተገንጥለው መኖር ይጀምራሉ። ትምህርትና ስራ ይለያያቸዋል። የተለያየ ቦታ ሂደው ይኖራሉ። ብዙ ነገሮች አሉ። ስለዚህ እነዚህ ቤተሰቦች በኢስላም መንገድ ላይ እስከጸኑ፣ ሁሉም ሙስሊሞች ሆነው እስከ ሞቱ ድረስ ዱንያ ላይ ሞት ቢለያቸውም፣ ትዳርና ስራ እንደዚሁም ሌሎች ነገሮች ቢበታተናቸውም፣ አማኝ እስከሆኑ ድረስ አላህ በጀነት ያንን ቤተሰብ ሊያገናኛቸው ቃል ገብቷል። እነዚህን የምንወዳቸው የተለዩንን ቤተሰቦች በአላህ ተውፊቅና እገዛ በጀነት ውስጥ ማግኘት እጅግ በጣም ደስ የሚል መንፈሳዊ ኒዕማ ነው። አላህ የቱጋ ነው እነዚህን ቤተሰቦች በጀነት ሊያገናኘን ቃል የገባው ከተባለ ሱረቱል ቀመር ቁጥር 21ን ማግኘት ይቻላል። በምዕራፍ 52 ሱረቱል ቀመር አንቀጽ 21 ላይ አላህ ምን ይላል? ወለዚነ አመኑ እነዚያም ያመኑ ሰዎች ይላል ጌታችን፣ ወተባዐትሁም ዙርየቱሁም ቢኢማኒን ከዘሮቻቸውም እነሱን በእምነት የተከተሏቸው የሆኑት አልሐቅና ቢህም ዙርየተሁም እነዚህን ዝርያዎቻቸውን ከእነሱ ጋር እናስጠጋለን እናገናኛቸዋለን። ወማ አለትናሁም ሚን ዐመሊሂም ሚን ሸይ ከሰሩት መልካም ሥራ ላይ አንዱንም አናጎድልባቸውም። ኩሉም ርኢም ቢማ ከሰበ ረሂን እያንዳንዱ ሰው በሰራው ስራ ተያዥ ነውና ይላል። ከቤተሰቦቻችን ያመኑ ከዝርያዎቻቸውም በእምነት የተከተሏቸውን እናስጠጋለን እናገናኛቸዋለን ይላል። ከዚህ ደግሞ ሰፋ ባለመልኩ ሱረቱ ራዕድ ላይ ጌታችን በድጋሚ ይነግረናል። በምዕራፍ 13 ሱረቱ ራዕድ ከቁጥር 22 እስከ 24 ከቁጥር 22 እስከ 24 والذين صبروا እነዚያ በሚደርስባቸው ሙሲባ የታገሱ
ኢብትጋአ ወጅሂ ረቢሂም የጌታቸውን ፊት ከጅለው ማለት ነው። ወአቃሙ ሰላህ ሰላትን ደንቡንና ስርዓቱን ጠብቀው የሰገዱ ወአንፈቁ ሚማ ረዘቅናሁም ሲሩረን ወዓላንያ ከሰጠናቸው ሲሳይ በድብቅም በግልጽም የሚለግሱ የሆኑ ወየድረኡነ ቢልሐሰነት ሰይአ መጥፎ ሲሰራባቸው በመልካሙ የሚመልሱና የሚገፈትሩ የሆኑ ኡላኢከ ለሁም ዑቅበ ዳር መልካም መመለሻ ሀገር አላቸው። እሷም ጀናቱ ዓድን የመኖሪያ ገነት ትባላለች አለ። ከዚህ ቀጥሎ ጌታችን ምን አለ? የድኹሉነሃ እነሱም ይገቧታል፣ ወመን ሰለሐ በመልካም ስራም የተከተላቸው ይገባታል፣ ሚን አባኢህም ከአባቶቻቸው፣ ወአዝዋጅህም ከሚስቶቻቸው፣ ወዙርያትህም ከዘሮቻቸውም በእምነት የተከተላቸውን ሁሉ አላህ ያስገባቸዋል። ወልመላኢከቱ የድኹሉነ ዓለይህም ሚን ኩሊ ባብ መላእክትም ከየደጃፉ ሁላ ወደ እነሱ ይገባሉ። ሰላሙን ዓለይኩም የአላህ ሰላም በእናንተ ላይ ይሁን ይሏቸዋል። ቢማ ሰበርቱም በመታገሳችሁ ምክንያት ያገኛችሁት ነው። ፈኒዕመ ዑቅበ ዳር የእናንተ መመለሻችሁ አገር ጀነት ምንኛ ያማረች ነች ይላል። ቤተሰባዊ ግንኙነት በጀነት ውስጥ አለ። ይህም መንፈሳዊ ጸጋ ነው። ስድስተኛ መንፈሳዊ ጸጋ ሙራፈቀቱ ላስዲቃ የወዳጆች የጓደኛሞች ግንኙነት። በዱንያ ጉዳይ አይደለም፣ በዘር ጉዳይ አይደለም። እንደዚህ አይነቶቹ ወዳጆች አልአኺላኡ የውመኢዚን ባዕዱሁም ሊባዕድን ዐዱው ኢላ ልሙተቁን ነው የሚለው አላህ። ምድራዊ ወዳጆች ጓደኝነትን በዱንያ የመሰረቱት የቅያም ቀን ከፊሉ ለከፊላቸው ጠላት ናቸው ነው ያለው አላህ፣ ሙተቂኖች ብቻ ሲቀሩ። ነገር ግን በኢማን መስመር ላይ የተገናኙ የዲን ወንድማሞች፣ የዲን እህትማማቾች፣ ለአላህ ብለው የተዋደዱ ጓደኛሞች ዱንያ ላይ ትዳርም ሞትም ስራም ሌላም ነገር ቢለያያቸው አላህ በጀነት ያገናኛቸዋል። ከጓደኞቻቸው ጋር ተገናኝተው በክብር የጠረጴዛ ወንበር ዱንያ ላይ ሰው በሰራው ሳይሆን ጌታችን በጀነት ላይ ባዘጋጀው የክብር ወንበር ላይ ተቀምጠው ስለ ዱንያ ህይወታቸው በደስታ ላይፉን ያወራሉ። እንዴት እንደነበሩ፣ ጠማማ ሰዎች እነሱን ሊያጠሟቸው እንዴት እንደሞከሩ፣ ወደ ኩፍር ሊጠሯቸው እንዴት ጥሪ እንዳደረጉ፣ አላህ ግን እንዴት እንዳተረፋቸው የአላህን ጸጋ እያወሱ በክብር ወንበር ላይ ተሰብስበው ስለ ዱንያ ህይወታቸው ያወራሉ። እነማን? በኢማን መስመር ላይ የተገናኙ ወዳጆች፣ ጓደኛሞች። ቁርአን በሱረቱ ሳፋት ምዕራፍ 37 ከአንቀጽ 50 እስከ 61 ባለው በአጭሩ እንዲህ ይነግረናል። ቁጥር 50 ላይ ፈአቅበለ ባዕዱሁም ዐላ ባዕድን የተሳአሉን ይላል። እቺ ለናሙና ነው የምትቀርበው። በጀነት የክብር ወንበር ላይ የተሰባሰቡ የተቀመጡ ሆነው ከፊላቸው ወደ ከፊሉ የሚቀጣጩ ሆነው ፊት ለፊት ተቀመጡ ይላል። መጠያየቅ ጀመሩ ከፊሉ ለከፊሉ። ቃለ ቃኢሉን ሚንሁም ከነሱ ውስጥ አንድ ተናጋሪ እንዲህ አለ፣ ኢኒ ካነ ሊ ቀሪን እኔ እኮ ምድር ላይ አንድ ጠማማ ቁራኛ ነበረኝ አለ። አንድ ጓደኛ መጥፎ የሆነ ምን የሚል እንደሚል ታውቃላችሁ? የቁሉ አኢነከ ለሚነል ሙሰድቂን እውን ከሞት በኋላ ዳግም መቀስቀስ አለ፣ የሞቱ ሰዎች ይነሳሉ ብለው ከሚያምኑት ውስጥ ነህ እንዴ እያለ እኔ ሊያጠራጥረኝ የሚሞክር ጠማማ ጓደኛ ነበረኝ። አኢዛ ሚትና ወኩና ቱራበን ወዒዛማ እኛ ከሞትን በስብሰን አጥንትና አፈር ከሆን በኋላ አኢና ለመዲኑን ዳግም ተቀስቅሰን በጌታችን የፍርድ ሚዛን ላይ ቆመን የምንዳኝነን እንዴ ብሎ የሚጠይቀኝ ነበር። ቃለ ሀለ አንቱም ሙጠሊዑን ይህን ሰው አይታችሁታል እንዴ ይላል። ፈጠላ ብቅ ብሎ ሲያየው ፈረአሁ ፊ ሰዋኢል ጀሒም በጀሃንም አዝቅት መካከል ላይ ወድቆ ያገኘዋል። ይሄ አማኝ ምን አለው የዛኔ? ቃል ተላሂ በጌታዬ በአላህ እምላለሁ፣ ኢንኪተ ለቱርዲን መስመር ልሳት ልታስተኝ ልታጠመኝ እኮ ቀርበህ ነበር። ወለውላ ኒዕመቱ ረቢ የጌታዬ ጸጋ ባይደርስልኝ ኖሮ ለኩንቱ ሚነል ሙሕደሪን እንዳንተ እሳትን ከሚቀርባት ሰዎች ይሆን ነበር። አፈማ ናሕኑ ቢመይቲን እኛ አሁን ከዚህ በኋላ ሟቾች ነን እንዴ? ኢላ መውተተነል ኡላ ያቺ የመጀመሪያውን ዱንያ ላይ የሞትናትን እንጂ
ሌላ እኮ ዳግም የምንሞት አይደለንም፣ ወማ ነህኑ ቢሙዓዘቢን የምንቀጣም አይደለንም በማለት ላይፋቸውን ያወራሉ ማለት ነው። ኢነ ሃዛ ለሁወ ልፈውዙ ልዓዚም፣ ይህ በራሱ እጅግ በጣም ታላቅ የሆነ እድልና ደስታ ነው። ሊሚትሊ ሃዛ ይላል ጌታችን አላህ፣ የዚህ አይነቱን አምሳያ ለማግኘት ፈሊያዕመል ልዓሚሉን፣ ሰሪዎች ይስሯል ይልፉ። በዱንያ ህይወት በተውሂዳቸው ጸንተው በሰላታቸው ጸንተው በኸይር ስራ ላይ በመጽናት ይልፉ ይላል ጌታ አላህ። ሰባተኛ በጀነት ውስጥ ካሉት መንፈሳዊ ጸጋዎች ሰባተኛው ደግሞ ሌላው ምንድን ነው? አደሙ ተባሁድ ወተሐሱድ፣ ጥላቻ፣ ምቀኝነት፣ ክፉ ነገር በፍጹም አለመኖሩ። ልክ እንደ አንድ እናት መንታ ልጆች ሆነው እንደተወለዱ ልባቸው ሁሉ የአንድ ሰው ልብ ነው የሚሆነው። የጀነት ሰዎች አንዱ በሌላው የሚመቀኝበት ጥላቻን፣ ምቀኝነት የለም። ዛሬ በዚህ በዱንያ ላይ ተጣልተን እጅግ በጣም ያመረረንን ሰው ብዙ ጊዜ ምንድን ነው የምንለው? ከዚህ በኋላ አንተን አላህ አይደለም በዱንያ በጀነት ራሱ እንዲያገናኘኝ አልፈልግም የምንል ሰዎች አለን። ጀነት ውስጥ ግን ላይፍ እንደዚህ አይደለም። ጠላትነት፣ ጥላቻ፣ ምቀኝነት የሚል ሂስድ በጠቅላላ ሙሉ በሙሉ ይጠፋል። አላህ ከደረታቸው ከልቦናቸው ላይ መዞ ያወጣዋል። ልክ እንደ አንድ ሰው ልብ ሁሉንም ወንድማሞች ያደርጋቸዋል። ይሄም ጀነት ውስጥ ያለ መንፈሳዊ ጸጋ ነው፣ ጥላቻን ከልብ በማስወገዱ ጌታችን ማለት ነው። ይህንን በተመለከተ አላህ ይናገራል። ሱረቱል አዕራፍ ምዕራፍ 7 ቁጥር 42 እስከ 43 ወለዚነ አመኑ፣ እነዚያም ያመኑ ወአሚሉ ሳሊሓት፣ መልካም ስራዎችንም ያስከተሉ ላ ኑከሊፉ ነፍሰን ኢላ ውስዓሃ፣ ነፍስን ከአቅሟ በላይ አናስገድዳትምና ኡላኢከ አስሓቡል ጀነት ሁም ፊሃ ኻሊዱን፣ እነዚህ የጀነት ጓዶች ናቸው፣ እነሱም በውስጧ ዘውታሪዎች ናቸው ይላል አላህ። ወነዛዕና ማ ፊ ሱዱሪሂም ሚን ጊልን፣ በደረቶቻቸው ያለውን ጥላቻን እናስወግዳለን አለ። ተጅሪ ሚን ታሕቲሂም ልአንሃር፣ ከስሮቿ የተለያዩ አይነት ጅረቶች የምትፈስባት የሆነን ጀነትም እናስገባቸዋለን። ወቃሉ ምን ይላሉ እነሱም? አልሐምዱሊላህ አለዚ ሃዳና ሊሃዛ፣ ለዚህ ለመራድ ጌታ ምስጋና ይገባው። ወማ ኩና ሊነህተድየ ለውላ አን ሃዳና ላህ፣ አላህ በቸርነቱ ባይመራን ኖሮ እኛ እኮ የምንመራም አልነበርንም ይላሉ። ለቀድ ጃአት ሩሱሉ ረቢና ቢልሐቅ፣ የጌታችንም መልእክተኞች እውነቱን ይዘውልን ወደ እኛ መጡ ይላሉ። ወኑዱ አን ቲልኩም ልጀነቱ ኡሪትቱሙሃ ቢማ ኩንቱም ተዕመሉን፣ ትሰሩት በነበረው መልካም ሥራ ምክንያትም እንድትወርሱት የተደረጋችሁት ጀነት ነው በመባልም ይነገራቸዋል፣ ይጠራሉ ይላል። እዚህ አየት ላይ መሐል ለሻሂዱ ምንድን ነው? ወነዛዕና ማ ፊ ሱዱሪሂም ሚን ግሊን፣ በደረቶቻቸው በልቦናቸው ያለውን ጥላቻ መዘን እናወጣለን ያለው አላህ፣ እናስወግዳለን ያለው። ጀነት ውስጥ ቂመኝነት፣ ጥላቻ፣ ምቀኝነት የለም። በሌላም ቦታ ሱረቱል ሂጅር ምዕራፍ 15 ከ45 እስከ 48 ባለው ኢነል ሙተቂነ ፊ ጀናቲን ወዑዩን፣ አላህን ፈሪ ጥንቁቅ ባሮች በጸጋ ገነቶችና በምንጮች ውስጥ ናቸው። ኡድኹሉሃ ቢሰላሚን አሚኒ፣ በሰላም በጸጥታ ግቧት ይባላሉ። ደህንነት ያላችሁ ጸጥተኞች ስትሆኑ በሰላም ጀነትን ግቡ። ወነዛዕና ማ ፊ ሱዱሪሂም ሚን ግሊን፣ በዱንያ ዓለም ላይ በልቦናቸው የነበረውን ቅናቻ፣ በልቦናቸው የነበረውን ጥላቻ፣ ብቀኝነት እናስወግዳለን። ኢኽዋነን፣ ልክ ወንድማሞች እናረጋቸዋለን ይላል። አላ ሱሩሪን ሙተቃቢሊን ይላል። ከዛ በኋላ አየቱም ይቀጥላል። ይሄም ምን ያሳየናል? በደረቶቻቸው ውስጥ ያለውን አላህ እንደሚያወጣው እንደሚያስወግደው። ሐዲስም ላይ ረሱል ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ከአቢ ሁረይራ ረዲየላሁ አንሁ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ስለ ጀነት ሰዎች ሲናገሩ የጀነት ሰዎች ቁሉብሁም አላ ቀልቢ ረጁሊን ዋሂዳ፣ ልቦናቸው ልክ እንደ አንድ ሰው ልብ ነው። አንድ ሰው ከራሱ ጋር አይፋጭም፣ በራሱ ላይ አይመቀኝም፣ ከራሱ ጋር አይጣላም አይደል? የጀነት ሰዎችም እንዲህ አይነት ነገር በመሀከላቸው የለም። ልባቸው ልክ እንደ አንድ ሰው ልብ ነው የሚሆነው። ላ እክትላፈ በይነሁም ወላ ተባጎድ፣ በመሀከላቸው ቅራኔም እርስ በርስ መጣላትም አይኖርም ነው ያሉት። ጀነት ውስጥ ይሄ የለም።
ስምንተኛ ሌላው በጀነት ውስጥ ካለው መንፈሳዊ ጸጋ ሰላሙን ለሁም ለይሰ ዓለይህም ተሽዊሽ፣ ሁሌም ሰላም ነው። ሰላማቸውን የሚነሳ ነገር፣ መስሚያቸውን የሚያቆሽሽ ምንም ነገር የለም። ረብሻን አይሰሙ፣ ጥላ አይሰሙ። ባለንበት ቦታ እንኳ እኛ ሰላም ነው የምንፈልገው። ድብድብ ማየት አንወድም፣ ሰልችቶናል። ጀነት ውስጥ ሰላም ብቻ ነው ያለው። ረብሻ የለም፣ መጥፎ ንግግር የለም፣ ለጆሮ አግባብ ያልሆነ ነገር መስማት የለም ነው። ይህን በተመለከተ አላህ ሲናገር በሱረቱ መርየም ምዕራፍ 19 ቁጥር 61 እና 62 ከቁጥር 59 እስከ 60 ሰላትን ስላባከኑ ሰዎች ባለመስገዳቸው ምክንያት ገይ የተባለ ጀሃነም እንደሚገቡ ይናገራል። 60ኛው ላይ ደግሞ ተውበት አድርጎ በእምነት የተመለሰና መልካም ስራ የሰራ ሰው ሳይበደል ጀነት እንደሚገባ ይናገርና 61ኛው ላይ ምን ይላል? ጀናቲ ዓድኒን ለቲ ወዐደ አራሕማኑ ዒባደሁ ቢልገይብ፣ አራሕማን መልካም ባሮቹን በሩቁ ቃል የገባላቸውን የመኖሪያ ገነት ያስገባቸዋል። ኢነሁ ካነ ዋዕድሁ ማእትያ፣ የጌታችን ቀጠሮ ተፈጻሚ ነው፣ ቅሮት የለውም። ላ የስመዑነ ፊሃ ለግዋ፣ በጀነት ውስጥ ውድቅ ንግግር በፍጹም አይሰሙም ይላል። ለግወን ኢላ ሰላማ፣ ሰላም የምትለዋን ቃል ነው የሚሰሟት። ሁሌም ሰላማዊ ንግግር እንጂ ውድቅ ንግግር እንኳ ጀነት ውስጥ አይሰሙም ነው። ይሄም ምን ያሳየናል? ጀነት ውስጥ ሁሌም ሰላም ነው ያለው ማለት ነው። ላ የስመዑነ ፊሃ ለግወን ወላ ተእሲማ፣ አመፅን ኃጢአትንም አይሰሙም። ኢላ ቂለን ሰላመን ሰላማ፣ ሰላም ሰላም የሚልን ንግግር እንጂ ብሎ በሌላ ቦታ ተናግረዋል ማለት ነው። ዘጠነኛ በአንድ ሀዲስ ላይ እንደተገለጸው ይሄን ጸጋ ኢንሻአላህ እዚህ ላይ ይናገርና ለዛሬ ፕሮግራማችን ያበቃል። ረሱል ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ላይ የጀነት ሰዎች ጀነት ከገቡ በኋላ ዩናዲ ሙናዲን፣ አንድ ተጣሪ ይጣራል አለ። አንድ ተጣሪ ይጣራል። ምን ይላል? ያ አህለል ጀና፣ እናንተ የጀነት ሰዎች ሆይ፣ ኢነ ለኩም ማን ተሲሑ ፈላ ተስቀሙ አበዳ። የጀነት ሰዎች ሆይ፣ ሁሌም ጤነኛ ሆናችሁ ነው የምትኖሩት፣ ዘላለም አትታመሙም ይላል። ጀነት ውስጥ ሁሌም ጤና ነው። አንድ ወኢነ ለኩም አን ተሕየው ፈላ ተሞቱ አበዳ፣ ሁሌም ዘላለም ሕያው ሆናችሁ ነው የምትኖሩት፣ አትሞቱም ይላል። ጀነት ውስጥ ሞት የለም፣ ሁሌም ሕይወት ነው። ሁለት ሶስተኛ ወኢነ ለኩም አን ተሽቡ ፈላ ተህረሙ አበዳ፣ ሁሌም ወጣቶች ጎልማሳዎች ናችሁ፣ ዘላለም አታረጁም ይላል። በጀነት ውስጥ ምን የለም? እርጅና የለም፣ ሽምግልና አሮጊት መሆን የለም። ሁሌም ወጣትነት ጉልምስና ነው ያለው። ሶስት ወኢነ ለኩም ማን ተንዓሙ፣ ሁሌም ከጀነት ጸጋ ትጠቀማላችሁ፣ ትቋደሳላችሁ። ፈላ ተበአሱ አበዳ፣ ለዘላለም አይጓደልባችሁ። ጀነት ሁሌም እንደሞላች ነች፣ የሚጎድል ነገር የለም ማለት ነው። ከጸጋዋ ሁሌም ሙሉ ነች። እንዲህ አይነትን ህይወት ትኖራላችሁ ብሎ ይጠራል። በሌላ ዘገባ ደግሞ ቡኻሪና ሙስሊም በዘገቡ ሰሒህ ዘገባ ከብን ዑመር ረዲየላሁ አንሁማ እንደተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ሳረ አህሉ ልጀነት ኢለል ጀና ወአህሉ ናሪ ኢለል ናር፣ የጀነት ሰዎችም በጀነት ክብር ስፍራ፣ የእሳት ሰዎችም እሳት ላይ ከገቡ በኋላ ጂአ ቢል መውት፣ ሞት ይመጣል አሉ። ይሄ በደለበ በግ አይነት አምሳያ ማለት ነው። ሐታ ዩጅዓለ በይነ ልጀነት ወናር፣ በጀነትና በጀሃነም መካከል ይቀመጣል ሞት በበግ አምሳል መጥቶ። ሱመ ዩዝበሑ፣ ከዛም ይታረዳል። ሞት ራሱ ምን ይሆናል ማለት ነው? በአኺራ ይሞታል፣ ይታረዳል ማለት ነው። ሞት እራሱ። ከዛም ሱመ ዩናዲ ሙናዲን፣ አንድ ተጣሪ ወይም ከመላእክ ወገን የሆነ እንዲህ ብሎ ይጣራል። ያ አህለል ጀነቲ፣ እናንተ የጀነት ሰዎች ሆይ፣ ላ መውት፣ ከዚህ በኋላ ሞት የለም፣ ህይወት ነው። ወያ አህል ናር፣ እናንተ የእሳት ሰዎች ሆይ፣ ላ መውት፣ ከዚህ በኋላ ስቃይ ብቻ ነው፣ ሞት የለም በእሳት ውስጥ ይባላሉ። ፈየዝዳዱ አህሉ ልጀነቲ ፈራሐን ኢላ ፈራሒሂም፣ የጀነት ሰዎች በደስታቸው ላይ የበለጠ ደስታን ይጨምራሉ። ወየዝዳዱ አህሉ ናሪ ሑዝነን ኢላ ሑዝኒሂም፣ የጀሃነም ሰዎች በሐዘናቸው በትካዜያቸው ላይ ሌላ የባሰ ትካዜ ይመጣባቸዋል። የጀነት ህይወት በዚህ መልኩ ነው ሁሌም የሚዘወትረው ማለት ነው። አላኩል ያህል ለዛሬ ያየናቸው ዘጠኝ መንገዶች ብቻ የጀነትን መንፈሳዊ ጸጋ ለማየት በመጠኑ በቂ ነው።
ከዚህም በላይ ብዙ መንፈሳዊ ጸጋዎች አሉ። ዛሬ አላህ ፈቅዶልን መንፈሳዊ ጸጋን በዚህ መልኩ ከተመለከትን ነገ ኢንሻአላህ ነገ ለነገሩ ኪታብ ነው ሱሉ 30 ነው ሳምንት አላህ ፈቅዶ سنገናኝ ደግሞ ስጋዊ ጸጋ የሚለውን ፓርት እናያለን። አላህ በረህመቱ በቸርነቱ ኻቲማችንን አስተካክሎ ጀነት ከሚገቡ መልካም ሰዎች ያድርገን። ጀዛኩሙላሁ ኸይራ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።